ጋይስ ምን አሰባችሁ? በቃ መጀመሪያ አስና ከዛ በኋላ በእንደት እ አረጋ እንዴ ምን ማሰብ? ኖ ኖ ጋይስ እንደዛ ይሁን ማለት ሰውየው ሞት የለም አቡት ባን ነግሮስ ቢቀር አለመናገርማ እንዴ ይሁን ቀን መስማት ነው። አረ ሄዲ በእናትህ አታካብድ። ምንም የሚያሳስብ ነገር የለም። አረጋ እሺ አረ ወይኔ ዴ እኔ ወሬ መቋጠር አልችልም። አፌን ይበላኛል፣ ጉንጬን ያሳክከኛል። እኔ የሆነ ነገር ነው የሚያደርገኝ። እኔ አልችልም። ማን አትናገራለ? መጀመሪያ የቱን ቀድመን እንንገረው ይተዋል። አዎ ምን ትላል? ትፎ ምን ሆናል? ምንድን ነው አሁን? አሁን ስለምን ነበር እያወራን የነበረው? መጽሐፉን ገልብጠህ ነው የምታነበው? ገልብጦ ነው የሚሆነው። ጠየቁ ንገረኝ፣ ለምን ተገለበጠ? እኔ ስለማለት ተስማምቶኛል። አንተ ግን እኔ ገልብጠን ተገልብጠሃል፣ ከስተሃል። ስለዚህ እርፍ ጋሼ። ጉድ አልሰማም። አንተ ማፈሪያ ቱፋ፣ አንተ ምን አይነት ሰው ነው? ምን አይነት ሰው ነው? በእናት በቃ ጋሽ፣ እንደዚህ ና። ይኸውላችሁ አንዱ እኔ ጋር እንዳሰባ ደስቶ የምትሉ በዛ ጋር አዘኑ፣ በዚህ ምን ትላላችሁ? ስጡት ማን ሰፈሪስ ክያ እንዳገለብን። ለማንኛውም አሁን ባልኩ ሀሳብ እስማማለሁ፣ በአሌክስ ሀሳብ ተስማምቻለሁ። አንተ ደግሞ ከመቼ ወዲህ የአሌክስ ደጋፊ? ጋይስ ጋይስ፣ የቀበሌው ሰውዬ እየመጣ ነው። ጀኔሬተሩን ጨርሰለታል። ጨርሱ። ይምጣ ይምጣ ይምጣ፣ ግድ የለም። ባለፈው እንዴት እንዳጉላላኝ እኔን ነው ማለት ነው። ሰላም ነው እንዴ? ነው ጀኔሬተሩን ጨርሳችሁ? አልጨረስኩም። ስብሰባ ላይ ነን። ስብሰባ ላይ ነን። የምን ስብሰባ? የዚህን ድርጅት የአምስት ዓመት የበጀት እቅድ እያወጣ ነው። የውስጥ ውስጥ ሲሉ ሰምታችኋል። አሁን ይልቅ ለምንድን ነው ጄኔሬተሩን ጨርሳችሁ ማታስረክ? ይህ ነው እንትን ትራንስፎርም እያደረግን ነው። ምንድን ነው ትራንስፎርሞሽን? ምንም የምቀባጥረው ስራችሁን በአግባቡ አሰሩም እንዴ? እኔ የምለው እናንተ የቀበሌ ሰዎች ስትባሉ ምንድን ነገሮችን ገልብጣችሁ ማታችሁ? ገልብጣችሁ ወይ መገልበጥ? ምን ማለት ነው ገልብጣችሁ? ማለት የምትቀመጡበት ወንበር ላይ ስትቀመጡ ህብረተሰብ ምንድን ነው ገልብጣችሁ ማታሰብ? በጣም በአንተ ቤት በቃ ማውራት ነው። አሁን ዋናው ብዙ ስራ ትቼ ነው የመጡት። በህዝብ ገንዘብ ተከፍሏችሁ እንድትሰሩ የተሰጠው ጄኔተር አስረክቡ። ማን ነበር ስምን ያልከኝ? ንፋው። ምን ያስቀ ስም ያስቀል? አይ ስምህ እንዴት ወጣል ብዬ ለመጠየቅ ስላሰብ እንደዛ በላ። እናቴ በከተማው የታወቀች ነፊ ነበረች። ማለት ጤፍ እኮ ጤፍ። አያችሁ ጭንቅላታችሁ ሌላ ነገር ነው የሚያስሉ። አባትስ ምን እንደ ጦምባር ነው? አረ ቴዲ እኛ እንደ ጊዜያችን እኮ ማባከን ማጥፋት የለብንም። ንብረቴን በጊዜው በህዝብ ገንዘብ የመጣውን ንብረቴን አላስረከባችሁ እኮ። አቶ ነፋ ምክትል አንዴ ቴዲ፣ አቶ ነፋ ቀበሌ ስመጥ ለዛች ብጣሽ ወረቀት መታወቂያ ስንት ቀን ያመላለሳል? ሺም ጊዜ ተመላለስ። ብዙ ስራ አለብን። ሰው እኮ ነው እያስተናገድን ያለ። ስራ በዝቶብን ምንድን ነው ስራ የሚበዛው? እንደዚህ ክብ ሰርቶ ማውራት። ያው እናንተም እንደዚህ ክብ ሰርታችሁ ታወሩ የለን? እናንተም ታወራላችሁ። ስለዚህ ስብሰባ ላይ ምንድን ነው ስብሰባ? የእናንተ እኮ መስራት ነው ያለባችሁ። እሺ አሁን ታስረክቡኛላችሁ አታስረክቡ? በቃ እኔ ለሚመለከተው ክፍል ጥቆማ አደርጋለሁ። ንግድ ፈቃዳችሁ እንዲቀማ ነው ማለት። በቃ አመለክታለሁ። ኃላፊነቱን በእኔ ጣል። ዛሬ ሰርተን ማስረከብ የነበረብን እኛ ነበር። አዎ ግን አላደረስንም። ነገ ግን ደውዬ እኔ ራሴ አስረክባለሁ። በቃ አንድ ቀን እሺ። ነገ መጥቼ ግን እንደዚህ አይነት መልስ ከተመለሰልኝ ሌላ ችግር ውስጥ ነው። ምንድን ችግር? በቃ ጨርሼ እኔ ደውዬ እጠራለሁ። ከሰዓት ከሰዓት ንፋው። ሰርፕራይዙ እነግረዋለሁ።
እቺ በጋውን ይው ቆሉን በዚ ጠብሱን በዚ ከትፎን በዚ ምናምን አርጋት ታታታ ምናምን ሰርፕራይዙ አዘን ደሰው ምን ናሽናሽ ምንድነው ግቢውን ባንድ ግሩ አቆማችሁ ያንተ ድምጽማ እዛ ድረስም ይሰማው ካንተ ሰውነት ሁሉ የሚወጣ ይመስል አንተ አፈለ እንዴ ጅንጅ አንተ ጅሚሚ አታየውም ነጋሽ አንተ ዝም አትልም ምንድነው ሰርፕራይዝ ጋሽ ሰርፕራይዝ አይ ና ና ና ሰርፕራይዝ ዝዝ ማስት የሆነ ምናቀው ሰው ነበርና እና ሁለት ነገር ላይ ገጠመ አዘንም ደስታ ነው እና የትኛውን ቀድመን እንንገረው ይያልን እየተከራከረ ስብሰባ ያረጋል ይያልን ሚቲንግ ታመሰዘ ስራ ቆማችሁ ስብሰባ ስራ የለም ስብሰባ ስብሰባ ወሰኝ ስራ የለም እድር ነው መስራ ቤት ነው ያንተ ስለ አዘን ስለ ደስታ ምን አገባ ዳጅ አንተ በጣም ደስ የሚያስብ ነገር አዘጋጅተህልኝ ለኔ ደስታ ፓኔል ሲከራይ ሚክሰሩ ተሰርቶ ሲወጡ ጀነሬተር ተሰርቶ ሲወጣ ነው ይሄው ቁጭ ብላለም እንደተበቀኝ አይ ፈትቻለሁ መቅጠም ብቻ ነው ጋሺ እይ ዳጅ ቁጭ ባልና ነው አቁመልና ሁሉንም ነገር እንነጋገር ጋሺ ንገረው ወይኔ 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 መላሴን በለን ጋሺ መራፌ ጋሺ አጎት ዴ ልጁን ገደላችሁ ተባካችሁ ሰውዬው ልትገልጡ እንደቆናንተ ደግግ ደምግፊት ይነሳና ሐላፊነቱን ተወስዳለህ ይያንዳንዳ ስድ አራፍናችሁ ገደላችሁት ለራሱ ነፍስ የለው ሊገሉት ነው እንዴ አርፋል ጧት ሰምቻለሁ ለማንኛውም ሞቷል ብላሽ ተከታ ኦ ጋሼ በጣም ደስ ይላል ያጎቴ መሞት ነው ያስደሰተ ዘዲ አራደ አለም ጋሼ ዘዲ ዘዲ ነው እንደዛ ማለት እኮ አይደለም እኛ ሀዘኑን ለመንገር ስንት እንደተጨነቅን ነው ደስ ይላል እንደዚህ በቀላሉ ሰምቻለሁ ስትል እኮ በጣም ገርሞኝ እኮ በጣም ይገርማል እና ታዲያ ደስታ ከየት መጣ በጣም ይገርማል ጋሼ አንተ ማለት ለኛ አባታችን ስራ ባይኖርም ገንዘብ ባይኖርም እንኳን ጋሽ እኛን ሰብስቦ እያገዘን እየረዳን ልጆቹ ከውጪ በሚልኩለት ገንዘብ እኛን እያኖረን ትልቅ አባት አሁንና ጋሽ እንኳን ደስ አለ ዛሬ ልጅት ነው ሃፒ በርዝዴ ጋንተ ወንደር ላንተ ስጦታ ሰርፕራይዝ ይገባሃል ጋሽ ጋሽ በጣም ጋሽ ጋሽ እሺ ለጋሽ አንዴ ስጦታ ሃፒ በርዝዴ እንበልለት Happy birthday to you. Happy birthday, Gashi. Guys. Ihenu zafan barapping azagachwa. Gashi abatachin yitinte tsawatu. Book after bank qottabiyachin. Inkwan tewlet kibelena linya lijoch. Another one. DJ Imi. Ah, Gashi, that's it. Gashi. Huh? ቆይ ጋጋሺ እንኳን ተወልደ አድጋረጀ ያንተ ነገር እኮ አይታመንም ትንሽ ቆይ ተደሞ ትሞታለህ ጥለኛል አቀርለት አይቀርታ አይቀርልህ በርግጥ ልክ ነው ልጆቼ እኔም እንደማ የምወዳችሁ ልጆቼ ናችሁ ያሳደኳችሁ እንድትቀየሩ መፈልገውም ለዚህ ነው ነገር ግን ለኔ ሰርታችሁ ገንዘብ ብታስቆጥሩኝ ፓኔል ብታከራዩ ሚክሰር ብታራዩ የተበላሹ ቃዎች ተሰርተው ቢወጡ በጊዜው ገንዘብ ስትቆጥር እንጂ እድሜ ብታስቆጥሩ ምን ጥቅማል አንቺን ጨምሮ አስተባብረሽ ሰርተሽ እንደማሰራት ከነሱ ጋር ሆነሽ አንድ ሆነሽ ይኸው ግቢ ባዶ እየሆነ ነው እኔ እኮ ነጋ ታገኘኝ ጋሽ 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 ሰርፕራይዝ ባክነበርሽ በጣም ወደ ዶሮ እና ተቀየረ ያሁን ይባል ደሞ እንዲ ማለት ጀመርክ ያሽ ባሁን ግዜ እኮ ያስቀመጥከው ነገር ሁሉ እንዳስቀመጥከው አይደለም አረባከ በግማሊያ ዶሮ ሊበላ
እዚህ ግቢ ቲያትር ጭራሽ አላልቃለ እኮ ባካች 500 ብር ጫቃ ግን ሰጠው ታመጣ ሶስ እንዳስቀመጥኩ ይገኛል ንግር ያለው አኔ ለውጣ ይሁን እንዴ አይቆ ተናገረ ነበር ነገሮቹን ገልብጣችሁ እዩ ብዬ ነበር በቃ ይሄው በጉ በሩ ሆነ ተገለበጠ አንተም ነገ ጅጋ ወይ ኮንትሮል ይችላል ተገለበጠ እናት ዝም በል አንተ ምን ይፈላሰፍብናል ይገልብጥ ይሄ ደግሞ ያለ መገልበጥ ምንም ወር የለውም እንዴ ስታማርስ ነው እዚህ በጉ ወደ ዶሮ የተገለበጠ ምን ማርስ ነው አው ድቀን ያልሽውን ቃል ግን ተገልብጦ ሆጅኝ ይሄ ነገር እውነት ነው እንዴ ሰዎች አረ ጋይስ ይሄ ነገር እውነት ነው አይቀርልህ እንደው ምን አይነት ነው አረ እነዚህ ሰው ያንድ በሉኝ እኔ ማን ጋር ይድኔ እሺ አንተ ደግሞ ምንድነው የምትለኝ አረ ጋሽ እውነት ምንድነው ወይኔ ምን ነው አሌክስ ይሄ ልጅ እውነት ነው ይሆን አሰቀሳለሁ አሌክስ ተነስ እስኪ ዝም በል አንተ በይ ስለ ገንዘብ ታወራለህ በገን ይያለ ሊያብድ ነው እንዴ? ረጋሽ ረጋሽ በገን ቆን ለማጥ ወይ መጀመሪያ ተነስ። እሺ 500 ብር ያሳየ በክ ትላል። አይዞ ተነቃ አይዞ ተነስ ተረጋጋ እስኪ ተረጋጋ። በግስ በጓስ 500 ብር በጓስ ጋይስ ምንድነው የሆነ ያለው? እንዴኔ በግ ነው ይጂ መጣው ጋሽ ሞተ በእኔ አትበል እኔ ለልጄ ልሉልኝ አባባት ያጣ እንዴ ምን ነካ እንዴኔ ማመን የነካኝ አንተ የነካት ቆሷን ነው አርነን ደስ አረ ደጓለ ባስተረሱ ወራድረሱ ስደውልም አላነሳው ምንድነው ስደውል አታነሳም ትለው አንተ ሚስ ኮል አርን ያልከኝ ማን ነው ሚስ ኮል ያረገው ደውልኩልክ አይደል እንዴ ኔትወርክ ነው የሚሆነው ኦ እኔ ጌታ ተሰማኛለህ እኔ በኔትወርክ አታሳብ በኔትወርክ አታሳብ ካልሆነ ካርድ ሙሉልኝ ደውልልኝ ይባላል በኔትወርክ ታሳብ አለ እንዴ አላቀም እንዴ አንተ ቁጥቋጣ ሽማግሌ ኦ እኔ እንግዲህ ክፉ ደግ መናገር አልፈልግም ቤክራ አስገባልኝ ምንድነው ማስገባል ጃራ አረፍ አሁን በዚህ ሰዓት ቤክራ የምጠይቀበት ሰዓት አይደለም እኔ ችግር አለብን እንዴ አንተ ሰውዬ ለምንድነው ይኸውልህ እኔ ይኸውልህ ጃራ ሰማኛለህ ጃራ ይኸውልህ እኔ እንኳን ላንተ የቤክራይ ለከፍል ቀለበ ያልቆ እንደ ኬጅ ተማሪ እንዶም እየቀቀልኩ መበላ ሰው ነኝ እንዴው በቀደም ራሱ ከትየሽ መነሻ አይደል ሽሮ ስጅ ይበላውት አንተ ምን አይነት ክፉ ነህ በእናተ እርኩስ እኔ አትናገረኝ እንደዚህ አንዳን አንነጋገርሽ እና በነጻ ልንረምራል ይኸውልህ ሰማኛለህ ለኔ አሁን የመጨረሻ ቁርስ ላለመብላት ብዬ ላልወለድም የሚል መጽሐፍ እያነበብኩ ነው ባልወለድ ነው ደስ የሚለኝ አሁን ኮሮና ባለበዘም ባልወለድስ አንተ ተወልደ ምን ተቀምከን እያሰቃየ ነው እኔ ተወልጄ ምን ተቀምኩ እየተሰቃየው ነው አይደል ባልወለድስ እንዴ አሁን በዛ እንዴ እና አልከፍልም የምትለው አልከፍልም አላልኩም እንዴ ምን አልከፍል መቻልኩ ሳገኝ ከፍላለሁ አርን ያልኩት ምን አመቻልከፍል ማልኩ ሳገኝ ከፍላለሁ እንዴ ማንኛውም ኢትዮጵያ እንደሆነ ነው ሞኖ ደሞ ለሞተ ዛኒ ጋባ ቤት ደሞ እንዴ አንተ ጣራው ያፈሰሰ ራሱ ነስ በሳፋ እኮ ነው በሳፋ እየኖርኩ ያለው ሰው ነኝ እሺ ደል እንደም ይወል ሰማኛለ ጃራ ጃራ ነው ጃኖራ አንተ ምንድነው ስም ራሱ እንደ እግርህ ግራ የሚያጋባ ነው ማን ሄጃን ጃጃ እንጃ ብቻ በቃ ማን አከራይ ለሆነ እንደም ከቻልክ መተ ጣራውን ብትቀይርልኝ ደስ ይለኛል ያፈሰሰብኝ ነው አልጋው ላይ ነው የሚያፈሰው ደሞ የሚገርም በዛ ላይ ደሞ ሽንት ቤት ሞልቶ እየፈሰሰ ነው ቆይ ቤቱ ያንተ ነው የኔ ነው ምን አይነት ነገር ነው የምትናገረው እኔ ከመጣሁኝ እኔ ጎትቼ ነው እያንደባለልኩኝ ማስወጣ ይኸውልህ ጃራ
አታስፈራራኝ እኔ አታስፈራራኝ እሺ እኔ አታስፈራራኝ እኔ ኮሮና ያዘኝ አልያዘኝ ሞትኩ አልሞትኩ ይያልኩ በመሳከከበት ሰዓት ላይ አንተ የቤት ክራይ ትላለ እንዶትና ትንሽ ህሊና ቢስነ ቴሌቪዥን እንኳን አታይም በኮሮና እኮ 1000 ሰው ገባኩ በቀደም 1000 አሁን ባቀብ ማናቸው እድርጠሩ እሳቸው አሁን ታይዘው ሞትፎ እሳቸውስ እሺ አራተው ጡራለው ከፉ ከፉ ነገር ናንተ የቢክሬ ሳከፈል በሚንድን ነው ማሰራለ እንዴ መጀመሪያ ቢክሬውን ክፈል ከዛ በኋላ የሚሰራው ነገር ጠይቅ እና ቤትን ታዲያ ዝም ብለ በነፃ ከፈልክ ነፃ ከፈልክ ደሞ ተናገር በነፃ እንድቁ አንተ ችግር አለብን እንዴ ሰውዬ እቤቴ ትላለህ አንተ እቤቴ ትላለህ እንደሰራው ቤት ያቶችን ቤት የልጅ ልጆቻቸውን አጃጅለ ከገደልክ በኋላ የወረስከውን ቤት አከራይተህ ለኔ እቤቴ ትለኛለህ እንዴ ትንሽ እንኳን ኧረ ተው ተው ማነህ ጃራ ተው ተው ሽመልስ አከራይክ ነኝ አክብረኝ እሺ እሺ ጋሽ ጃራ እንዴ መብርሃ እንዴ መክሰፍቱን ትላከብ እንዴ አራት ኮሮና ያዘ ቻይና ይከራይ አንተን ቤት እርኩስ መንቅሬ ነው ማሰጣ አንተን የማንቀረል ታሰጣ ከዚህ ቤት መጥቼ መንቅሬ ነው ማሰጣ ቤቱ እኮ ይሄን ይመስል አንተን የማንቀረል ታሰጣ እንዴም ይወል መተ መንቅረም ተታሰጣን ኮነ እንዴም በዛው ስትመጣ የሶስቶር ፓስታ መኮሮኒ ዘይት ምናምን ጨራሽ አው ዘይት ይዘል አው ዘይትን ፈልጋለሁ አው ዘይት ፈልጋለሁ ነኝ ዘይት ብቻ ብቻው ልበላ ነው ዘይት አረ አዋ እንካ ምንድነው ነጠላ ማርገ ነው ሜዶ ምን ችግር አለው ፈጣሪያችን ይሄን ጊዜ በሰላም እንዲያሳልፍልን ደጅ ሰላም ይደመጻል ያለብን አንተም ሲወግ ይدرس አረ ባክሽ አፍሽ ቢም ማለት ነው ምን ለማለት ነው ወግ ይدرس ምን አመት ለጸሎቱ ነው ለነገር ማለትሽም ፈጣሪን ጊዜ ለትግስት እንዲያሳልፍን ተግቼ መጻል ያለብኝ የትኛውን ጊዜ የበሽታውንም በተለይ ደግሞ በተለይ ያንቺን ጊዜ አሬማ ከነገ ጀምሮ እገላገላለሁ እገላገላለሁ አዎ እገላገላለሁ ከነገ ጀምሮ ቤቱን ጸጥ ረጥ አርገ ታስተዳድራለህ። አሬ ነው ቆንጆ ፎይ ፈጣሪ ቤተክርስቲያን ሳግድ እዚሁ ሰማን አንቺ ብቻ ስራ ግቢልኝ እንጂ ለሱ አታስብ ለቤቱ አታስብ ጸጥ ለጥ አርገ ነው ማስተዳድር። እሺ ለማንኛውም ምን አሁን ልጅ ወይ ፈጣሪ አንተ ምን ይሳናል እንዴ ወይ ፋይስ ከስ ቢስታች አደ እንዴት አደራችሁ? ሰላም ነው። ወዴት ይሄዳችሁ ነው? ቤተክርስቲያን ቤተክርስቲያን አይ ቤተክርስቲያን ደስ ይላል አንተ ወዴት ይርከ ተማለት ነው ነገራችን አንድ አሽካባጭ ወደ ቤተክርስቲያን ነው እኔ ምለው ግን በጣም አንተ ማለት ነው እኔ እግዚአብሔር ፈጣሪና መስክን እቺ ነው መሰለች ወርቅ ፍልቃቄ መሰለች ልጅ ማለት ነው እንዴት ማለት አንተ ያው ነው የዘመኑ ሴቶች እኮ የት ነው እንሂድ የሚሉክ ፔንሲዮን ነው እንሂድ የሚሉ ግሮሰሪ ነው እንሂድ የሚሉ ሺሻ ቤት ነው እንሂድ የሚሉ አይደል እሺ እንደዚህ ነገር በል አንተ ልጅ ከሰም ብዙ ነገር ተወራለ በል ቆይ አርለ እኔ ከሰም አርለ አንተ እንደዚህ ቀበሌ ኪነት መስለለፍ ስምና አንቺ ግን አታፍሪም እንደ ከሱ ጋር ስትሄጂ እግዚአብሔር እኔ ግን እንት አለም ነፍስ አባት አለህ ግን አንተ በጃዝ ፎርክ እኮ በቃ አርለ እሺ ዳውን ይሄን ቤተክርስቲያን ሄደ ደግሞ ይሁን ፈጣሪ ገንዘብ ስጠኝ ምናምን ብለ እንዳታስቸግር አንተ አላከኝ ልጅ እኔስ ላገባ ነው ታራገብታል አግብቻለሁ ረሶት አውቅ ይሄኛው ይሆና
ይሄ ባለፈው ይሰማል ባላሞስ እንዴት አይዙ እሱ አይሻል አባቴ ያለ ሙዚቃ እንዴ ደነስ ከሙዚቃ ቢከፈት እንዴ ልትሆን ነው ዛሬ አንድ ክለብ አይቀረንም ይቀወጣል ጉራግኛ ብትል ትግርኛ ብትል ይሄ ማይክራሱ ሚሎ ዘፈን ምንም አይቀረንም ክለብ እኮ በኮሮና ምክንያት ከተዘጋ ቆይቷል እኮ አልሰማም እንዴ አረ አልሰማም ምን ጊዜ ኖሮ ይሰማለሁ ለነገሩ ምን ጊዜ ያለ በዚህ በኩል ልጆች አሉ በዚህ በኩል ሚስት አለች እ የቤት ስራው አለብ ብሰውቴን እንኳን አንታሳብኝ ተው ደሞ ምን ሆንካው ዛሬ ራሱ ልጆቼ እንዴ ሸውጃቸው እንደመጣው ታይ ታዝነልኝ ነበር ካይዙ ለማንኛውም ደሞ ምንድነው ያ ስልክ ያ ማና ባቶ ሆኖ ነው ማርኮን የሚባለው ስልክ ማያነሳው አስተዋወስከኝ እኔም ቀደም ስደውለት እኮ እንትን አይደለም በቃ ሸርሻ ሽዊ ወይኔ ጉዴ ማክ ማይ ጋድ በጣም ይገር በጣም ሩብሻል እኔማ ከሀገሬ ወጣሽ ምን አመስሎኝ ነበር እንዴ በሄድማ ነግርክ ነበረ ሜርሲ ትባላለሽ ባለቤቴ ነሽ ተወቂያት ውይ ይቅርታ በጣም ሳይው እኮ ስለደነገጥኩኝ ሰው አብሮት ያላል መሰለኝ ኧረ አለች ሰላም ህይወት እባላለሁ የማርኮን የበፊት ፍቅረኛ ነኝ ሜርሲ ኤክሴ ናት ሽሜ ነ ሰላም ነው የሚታወቅ ነገር የለም እናንተ እኔ አረፍ የበተቀበጥኩት እንዳትወክሉ ሙቀት መልከያስ ይለ እሱ ነው ይቀር አረ ሙድ እንዲያዛችሁ የቀረሱ ብቻ እኮ ነው ማርቆራይ መስላሉ እኮ ከተማር ገይዘው አረ አይደለም እዛ ሰበር ያለች አዋላጅ ለምን መጣወል ነው ትየሽብሬ የለም አረ እንዲያዛችሁ በጣም እንዲያዛችሁ ምን ሰራ ምናምን እንደሆነ በጣም ተመችቷል። ምን ሰራ አለ እናንተ ያላችሁ ምን ሰራ አለ? ወዴት ወዴት ደሞኛ ምን አረጋ? እንዴት ምን አረጋን? የቤቱን ስራ እናንተ ያዛችሁት? የጓዳውን ያዛችሁት? የኩሽናውን ያዛችሁት? የማድቤት አለ እንዴ? በምን ሰው አስቀጥረ ገንዘብ ላገኝ? ያውት እዚህ ቁጭ አልኩ። ቋራው ልቆ አጣርተራ ይናል ማጥዋን ተራ። ወሬ ማሞቀማት ይችላል። ወረኛ እነማርከት ሄደው ነው ዝግ ነው በራቸው። አንተ ደላላ ሽማልስ አይደለም? አዎ አይማ ድሮ ነበርኩ። እህ? ሚላልክ? ድሮ ነበርኩ። አሁን በቃ ስራ ፈቱ ሽመልስ ነኛው። እሺ በቃ ካርዴን አጨርስ ሲጋ ቶሎ ሲጋ። ካርዴን? ቻቻው ሲጋ። ካርዴን ጨርስኩ ምናምን ዘጋችሁ። እነቷኑ እንዴ? ስራ ፈልግልኝ። ስማ ምን አለ ብታው ስራ ፈልግህ ብታስገባት ለቀብሽውናል አንተም እኮ አሪፍ እኮ ነው አይደል? ልክ ነው። እንዴ ስራ እናንተ እንዳለ ያዛችሁ ታር ለጓዳውን የቤቱን የኩሽናው እንዳለ ያዛችሁ ታር እንዴ? እኛ ሰው ስራ አስቀጥረን እንኳን እንዴ ገንዘብና ቆቆቆቆ ዳጊ ምን እንዳለ ገብቷል? ምን አልኩ? የቤት ሰራተኞች ናችሁ ይያልክ እኮ አላልኩ። በለ አልክ ሸሜ አላልኩም። ወጣኝ አልክ አላልኩ። ሸሜ አሸም አሸሜ አላልኩም። ሸሜ አላልኩ። ምንድነው ያልኩ? ምንድነው ያልኩ? የቤት ሰራተኛ ሳትሆኑ የቤት እመቤት ሆናችኋል ነው። ጭራሽ አሞከው። እኛ እንደሰማነ
ባሎች እንዳይሰሙ እሺ እኛው ጋር ይቀርዚ አሁን ለማንኛው ምን ያው እናንተ ወደ መጣንበት እንሂድ በቃ ካርታችን እንጫወት በቃ እሱ ሻል ካርታችን እንጫወት አስማሙ አው ነገሩ ግዜው ምን እናረጋለን የት ማን ሄድ ማርክ ካርታችን እንዶም ማርክ ከመምጣቱ በፊት እንጫወት በቃ እኔ ለማንኛው በቃ እኔ ቦታው ለዘጋጀው በቃ ዘንበራ መጣለሁ እዚህ ጋር ዱቅነላለን ካርታችን አንማማ በቃ ወንበር መናገዝ ወንበር ምናምን ወንበር በቃ ና ና ና መልካም ሰው ያው ማግባቱንም ሳይነግረን እኮ እንደዚህ መንገድ ላይ ማስተዋወቅ ጀምሯል ልጁ እናቴ ያው ዋናው መተዋወቃችሁ ነው ብዬ እኮ ነው እንዳገባክ የሚያሳይ ፎቶ እንኳን ኤፍቢ ላይ ምናምን ፖስት አከወቁልኝ አትሉ ያው በቅርቡ ሰርግ ስለምናደርግ እኮ የዛኔ በደንብ ታቋታላችሁ ብዬ ነው እንዴ ስንት ነን ያው አንቺ አለሽ ጓደኞቼ ቤተሰቦቼ ሁላችሁንም አንድ ላይ ሰብሰብ አድርጌ ሰርግ የማድረግ ሐሳብ ስላለኝ ነው በነገራችን ላይ ምን የሰፈር ምን ግርታለሽ አክስት አለችኝ እና እሷን ላያስመጥቼ ነው አንተ ይሰፈርልክ እንዴ አዎ ይሰፈርኩ ነኝ በዛኛው ቂያስ ወይ ጉድ በጣም ነው የሚገርመው ያው አጋጣሚ ያገናኘን ለማንኛውም ስልክ ቁጥር ስጠኝና እንደዋወል ስልኬን አላስኩትም እንዴ ቁጥሩና አራ ስልኬን ነው እንጂ በእንካ አስጋ መስገብልኝ እሺ አግብቻለሁ አግቢ ሳትለኝ ማግባት እኮ በጣም ይገርማል ማንን ቆሞ ለማስቀረት ነው ያው ምን ይደረግ ብለሽ ነው ለነገሩ ተለውጣል ቤተክርስቲያንም ይጀምራል አው ከዚህ በላይ እኮ ምን አረጭን ከዚህ በላይ ቀንዳና በቅል እርሜሲ የፋማ ይገድ ነው አይደል እንዴ አሁንስ በጣም ጥሩ ሚስት ነሽ ማለት ነው ያለችክ አው ሚስት ከፈጣሪ ነው ይባል የለ ፈጣሪ ነው እሷን የሰጠኝ እውነት ወይ በጣም ይገርማል አቆንቋቹ አይደለ በቃ እንደዋወላለን እሺ ደውልልኝ እንዳትረሳ እንገናኛለን እህቲ ዜማ አምላከ እነዚህ ልጆች እንደበላ አርዳኝ እኔ በከዛ ይደርሶብኛል ችግር ላይ ነው ደቀኳቸው እንደበላኝ ይርዳኝ ፈጣሪ ይርዳኝ እኔ የብልጽግና የብልጽግና አምላክ እርዳኝ እንደው እውነት አለ ፈጣሪ አለ እርዳኝ እኔ እነዚህ ልጆች ትንሽ ላጫርሳቸው ቅንጅት አልክ እይ ደሞ አንተ ደሞ ማይተረተራል እንዴ ማን ቅንጅት ከፈረሰ ስንግዚ ያራ አልፈረሰ ቆያር እንዴ ከፈረሰ ማን አፈረሰ ከነጅት ይሄ ማን ነው እንት ነህ በበርሰሙ ጥራው አሎ አያ ማን ነው አሽ ወዱ አረ ምን ነው አታ ምን አቦ አታ አረ ምን አቦ ጤና ተበቃ ጤና ተበቃ የለም እንዴ ጤና ሚኒስቴር የለም እንዴ አንተ ማስክ አርጉ ይያለን ማስክ ጌታዬ ማስክ አዎ ይሄ እንዴ አንተ ቄስ ነው እንክብኝ ዘንድሮ አይ ማረም ይለኝ ይጥፋ ይድፋ ና ማስክ እሺ አንጣ በነፃ ነው ያገኘው መስል ይፈራባክ ቢምቢ መገረል እኮ ነው ያስመሰለ የጃራ ነው እንጨርሰው ችግር የለውም እሺ እንመድባ እንዴ ቦይሻ ቦይ ምን አባስ ካላም ዋይለ ለመርከበት ወሃን እዛ ለመርከበት በዋይላን ያንተ የስብስቴ ግዜ ነው አሪ ነው አረለ አቤ ዛሪ አቤ በደፈኗ አረ ይዞይ በደፈኗ ዛሪ በደፈኗ ተውላው ያቀረዋል በደፈኗ ድፈር ወንድ ልጅ ቆረጥ አይዞ ዛሪ አይዞ አረ በማ አይዞ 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 ማሽ አንተ አበዛው በእናት ሂድ ያንተ ተነቃቂ እኮ ሂድ ዲዬ ጉሮሮ ላይ ቆማል ቆንተ ኑሮውን ምትኖሮ በእኛ ገንዘብ ነው እንደምትቋቋም ታዲያ እናንተን ያልተማመንኩ ማን አለ ማን ተማመናሉ እናንተን ተማመኝ እኔ ጌታ አሃ ምንድን ነው እንዴ
ሰው መስገባለች አንተ መስገባ አይጠበቅብህ። ኧረ ተያረ ሚርሻራ ተይ እንደዚህ አትዩ ያለፈ ታሪክ ነው አልኩሽ አይደል እንዴ ያለፈ መሆኑን ምን አቆ እግዚአብሔር ወላ አባጣም ነገሮች ይያካበርሻችሁ ወይኔ ኩበቃ ንስት አርገሽ ኩልገይ ወይ ዘው ማቆያ ኮሮና ለብይ ቢለጓንጂ ካንቺ ጋዚ ምንም አልቻልኩ እኔ ሻለኝ ነበር እንደዚህ ለማንኛውም መጣው ሱቅ እጂ ቡና ቀራርና ጠብቀኝ አ ቡና ቀራር ጠብቀኝ ሰውዬው ዛሬ ጨርሰናል። ምንድን ነው? ምን ጨርሳለሁ እኔ? ገና እኔ አሁን የሩዝ መግዣ ይቀረኛል። አሁን መተዳደሪያ ያረከው አዋ ዳጊ ማኛ፣ እናንተ ባትኖሩኝ ማናለ? እናንተን ተማምኝ አረ እንዴ ቤክሬው ቀለቤን ላመችለው ጋንዲል ብለ መጥቶ ያስበላኝ እኔንም ይሄ የማይረባ እስኪ ምን አገባኝ እኔ? አንተ አትለም አርና አከረ አትጩ። እኔ አከራይ ከሆነ እኮ ልደበቅ እኮ ነው። ምን አባ ወቅቱ አከፍ ተበርቶ ቀስ ይያከ ማን ነው? ማርክ አባታችን ነው። ሂጂ ሂጂ። አረ ማርክ ነው። ሂጂ ሂጂ። እኔ ምን አገባኝ ስለ ኪራይ ምናምን ነው። እስኪ በእናታችሁ እንዲያባታችን አረ ከበረከቱ አረ ያቋርሽ አባታችን ከዛበል ፎገርከ ማለት ነው። በቃ አይደለም እንዴ አብረን አላደርን አብረን አልዋልን። ቢያንስ ሰላም በለኝ። አዎ ሰላም አልኩ። ጭራሽ ቤተ ክርስቲያን ስትሄድ አረ ተው። ከሷ ተጣጣ መሰለኝ። አንተ ምን ሆናል? ሰላም አትለንም እንዴ? ያው አጠቃላይ ሰላም አልኩ። ምን አይነት ሰው ነው እናታችሁ? አባቴ እሷ ከሷ ሲጣላ እንደዚህ ነው። እሱ ከሷ ሲጣላ እንደዚህ ነው። እሱ ካርታ ሰረቃችሁ ማለት ቅድም ሲመጣ እኮ ደነኛ ነበር አይደል እንዴ? አረ አንተ ራሱ እንዳያጸፋ የሆነ ነገር ተከተሉት። እንዲሁም እኔ ይሄን ብቆ ማለት ተበልቼ ኪሴ ባዶ ቆሞ ሚስቱ አረቢያሴ ቤት ክራዩ ይቻል ምን አይነት ሰው ነው በእናትህ አንተ? እኔ ትንሽ የቤት ክራይን እንኳን ሳልችል እኔ እናንተን ተማምኜ አይደል እንዴ የጀመርኩት? ይሄን ወረኛ ምን ዝም ብሎ ይገባል እንዴ ተያይዞ? ምን ያርግ እሱ? ያው ማርክ አትያው ነው ከሚስቱ ተጣልቷል መሰለኝ። ከሚስቱ ሲጣል አቤት እንዴ ነው ኢኮኖሚ ነው። ኧረ በእናትህ እኔ ያው ቤት ክራይ ራሱ አልሞላልኝም እኮ እያየህ ነው። ማሸከልክ ምንድን ነው የምሸክለው? ቤት ክራይ አንተ ደግሞ አጎታል አይደል ያገባም እንዴ የቤት ክራይ ቤት ክራይ እና አጎት አጎት አንተ አጎት ትላለህ እንዴ? እንዴ አጎቴ እኮ እንዳለ እኮ ማዕከላዊ እኮ እድሜ ለዶክተር አብይ ተዘጋ እኮ። ቆይ እኔ የምልህ ህይወት እዚህ ሰፈር ምን ልታረግ ነው የመጣችው?
አኔ በምን አቃሉ ቀን የሚጠለብሽ ወናት አይ የሆነ ነገርም አለ ከአመታት በኋላ ሰፈር ዝም ብላት መጣ አረባክ ስልኩ እንኳን የለኝም ይያልኩ አይደል ተደምለተኛ ሜርሲያቱ ነው እሺ እኔ አመንኩ አታረጋጋ ምንም ማለት አይደለም አሁን ምን ለማድረግ ነው ያሰብኩ እስቲ ቡና አቀራር በጣም ቀን ብላለች ቡና አቀራር አረም ቡና ታው ቡና ዳራሽ ተናድጄ ነው የምትቆይ ዘያቱ ከጄ ባውናም ንጂ ለምጣው በቃ ተረጋጋ ችግር የለውም አንተ ማለት እንዴ ቆይ ምን ሆነህ ነው ቆይ እሺ ተረጋጋ ሚገርም እዛ ማኮላሸት ለምዶ እኮ አሁን ግብስት እኮ እንዳለ ሃይላንድ ይያንጠለጠለ ዘመን ተልጠለ ለምዶ ለዚህ ነው የሱ ግፍ ነው አንተ ነዚህ ሚያንከራተተ እድሜ ያ የሱ ግፍ እኮ ነው ማርክ ላይ ጣለኝ ይሄ አዛባ ላይ ጣለኝ ለቀነት ይሄ ልጅ ደሙ እንደነ ብሶቱ ነስማ ሁሌ ብሶቱ ነው ተውኝ ግበናታችሁ ሰው ይበቃኛል እናንተ ደግሞ አትጨመሩብኝ አይዞ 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 አንተ አረቱ እንጂ አይዞ ተባልካር እንጂ አይዞ ተባልካ አንተ ቡናው አይ ቡናው ደና ከሆነ ነው መጣጣሉ እናንተን ምጋብዛችኋለሁ ችግር የለም አረባክቶ ለራሱ ሁሉ ሱታል አረተው እንደዚህ ሙዳት ይዝበት ምንም ያናድ ነገር አለ ቡና ማፍራት ነው እንደሚያናድ አንተ ደግሞ ምንድነው የምትጨመረብኝ ሰው ይበቃኝም እንዴ አቃጣሪ ይበለ ይበለ አቃጣሪ አንብለ ምን አደረገ ቆ ምን አደረገኛል ይሄ አቃጣሪ እኮ ሰው መሰለን ምን አደረገ እንዴ አንተ የቤት ክራይ ወሩ ሳይደርስ ለጃራ ካስቻራ ሸማቾች ያቃጠልከው ነው ያው ሩዝ መጣ አራት ይወርቃል ወይ ብቻ ይው ምግቡ አንሳይ ትየውርቃል እናትና ይወርቃል ማርኪ እንዴ ነሽ ምን ደርሷል እንኳን ገላገል አንተ ምን አባ ነው የምትለው ትየውርቃል አንተ በዚህ ከከተለኮ እግዚአብሔር ኮሮና ራስ ቢጠፋኒ እኮ ሰራተኛ አስከጥሬ ገንዘብ ማግኘት አልችልም እንዴ አንተ ኮሮና የጥፋ እንጂ እነዚህ ምን እንዴት አታቀኛው እንዴ ምን ያምስኪ ምን ያራርብታከ ምን አረጋው ምን ምግብ ነው ቡና ነው ያፈሩት ምን ቀረ ይሄ እዚህ ለከሰከሰልኛል ጀበና ለጀበና አራቱ ጀበና ቡና ጠጡ ቢከፍት ይሻላል ተየብርጓል ነው ያቸው እዚህ ጓዳ ከገብቶ አንከባብ አንከባብ ነገር አለቀበ በዚህ አይነት ጠጅና ጠላራ ጠጅና ጠላ መጥቆ ነው ከራቸው አው አይደለም ያዋጣሻ አው አይዋጣኝ አለ ጨዋታው ነው ይሄ ነው ይልቅ ወሪያቹን ተውና ይሄን ምግብ በልተን ቡና ጠጥተን ሰበብ ፈልገን ነው እንሻል አይ ይልቅ እንበላ ከዚህ ቤት ማትነሽ እዲ ሜርሲ ዛሬ ተናዳለች እሷ ስትናደድ ከባድ ነው ታቃላ የሱን ልህኛ ላይ እንዳትጣበ ምን አከባኝ ነኝ ይመለከተኛል እንዴት
ሳይመለከቱ ወሬ ጓደኛችን አይደል እንዴ? ምን መላ ማለት ይኸውልህ፣ አንድ ነገር ነገር እኔ ይኸውልህ፣ ሰራተኛ አስቀጣሪ እንጂ እንደናንተ ርምጥ ምትሰራተኛ አይደለሁም። እነካ የምሬን ነው። አይ በጣም ያበዛው ነው። እሺ የምር ጋር አረ ረሰት እንዴ ወጡላኝ። አረ ደስቱ እንዳር ብርጓል የምር ጓድ። አቤት አንተ የባል ተወዛዋዥ እኮ ነው የሚመስለው። አይዞ አንተ ጋሽነት እዬ ጋሽማሙሽ ምን የመሰለ ወጥ እዚህ ላይ ጆሮ ላይ አንዴ ነው ሲካተፈኩ ማን ሞተ ምናምን እንደዚህም ባው ትየብርጓል ይየኒ እኔ ላልቀሳል ወኔ ዘመድ የቅርብ ሰው ይሞተ መስሎኝ ነበር። ወጥ ሲያቀርቡ አይ ሲተድር ታፈታ ደሎ ምናምን ትየሽመደሽ አይቆይኝ አንተው አፈርበላ ለበላ ቀርተበላ። አረ ስጋ አንተ ስጋ ግን በሪኮፍተር ቆይ ባሪታር በቦምብ ነው በቢላ ይገልሎም። አረ ቆይ ስጋ እንኳን ይድረሰና አንድ ስጋ እንኳን ትየብርጓል መስሎም ብቻ ነው ያሰብ ብርጓልዬ ብርጓልዬ ቀስ ነው ታፈተሽ ታፍተሻል ታይዞሽ ነው። አረ ለምን ቆንጆ ነው ታ አይ ሞአሪፍማ ከሆነ የሆነ ቦታ ስራ ፈልግ ችግር የለውም። እኔ ፋፍ አንቺ ከተስማማሽ ፋይፍ ስታር ሆቴል ነው ማስከፈራችሁ። እኔ ትየብርጓልንም ትየሽምነሽ ነው ለዚህ አረ ትየሽምነሽ ቡናውን ይቀርብሽ ትየሽምነሽ ገንበል ህንጻ ለምን ቡና አፍሏ ከተላችሁ ነው ኩነጭረጭላል አይዞት ነኝ ተፋታቸው ለማረም ነው ሰባይ ሙት ይወርባሰ ንዲ ስቃሉ አኔ ንግዘ አኔ ልጣድ እንደዚህ ሻይ ጀራ ለፍላ ፈላ እኮ እንደጀራ። እናንተ ወይ እናንተ በተለይ አንተ ገንዘቤን እኮ ሙልጭ ነው ያረከው ወሬኛ ደሙ እዚህ ባስ እንጂ አንተ ስንት ነገር ባረኩበት ስቅብኛ ከፍት ከፍት አንተ
አንተ ቴንክ ዩ ግን እኔ እነዚህ እነዚህ ሁለቱ ዛሬኩ እንደዚህ መስው አፈር መስው ነው ይከበሩ እንደኛ ሁለቱ እኛ ምን አደረግን ከጉዳው ጣን እንጂ አስቀናት ምን ብለን ፎገረን እንዴ ለራስ ነው እኛ ምን አደረግን በጣም ትገርማላችሁ አንተ ቶ እንገናኝ እኔ ማን እንገናኝ አረ አንተ ቶ ወደዛው ወደዛው አንተ ግን የምትጮው ነገር ማለት ነው ምን ምን ትራ የምትጮው አንተ እና በሬ ጉምሩክ እንኳን ቃይ ታያዝባቸው ሰዎች ባላብቶች እንዳንተ አልጮው ነገሩ እድሜ ለምሄልሲ እሷ ሰዓት መጣ በፊት እኔ አስቤዛን ሸመትኩ ቆይ ግን አንተ ግን ብሩን በልታው ግን አሁን በቤት ምስቱን ግን በምን እንት ሊላፍ ነው ሊያስተዳድራት እስኪ ቆይ ነገ ተመጣለ አረ ምን አባላረግ ነው መጣ ምን አባላረግ ነው ለክሬስ ቆይ አባተን ዘም ለምበረት እስኪ አስቀይረ እንዴ አረ ታሽቢ ለክሬስ አረ አሁን እንሂድ ይልቅ እንሂድ አብርኒ አዎ ከልብስ ልቀየርና እሺ ቶሎ ነው አንተ ቶሎ ነው ታስ ቅዳላት እስቲ ቡና ሙያውን ይለት ቅዳላት የባልሽን ቡና ባለሙያ ነው አውቃለሁ ወይ ባልሽ ጋይ ዘሪውን አወቅሻቸው ዘበኛው ዘገራጅ የሚሰሩ ሊገሉት ቡና ሲያበራይልቅ አባቴ ዝናባው ከች ያለሽ ስለሆነ አው እንትን እንበላለን ታጣውቶ አይ ማሽ ማንታይዱ እንትን ዝናቡም እየመጣ ነው በዛ ላይ ደግሞ ወሽቷል በቃ ሸሚዝ ለቀቅ ታጥቁ አንከሩ አንተ ደግሞ ቆይ ሸንግቻችሁ ልምጣ እንጂ ሰፈሩ ነው አቁጭ ለማ ነው በዛ ላይ ነው ለተይደበት ሌላ ቦታ አለ ያስ ነው ሜዶ አረባክ ሻንቸረ ቋውን እንኳን ተፋጭ አይ በቃ እነሽ ነው ሜርሲዬ አንተ እነቷን ዝም ብላት ከአፋት አይደለም እናንተ አልጨረሳችሁት ጉዳይ አለ እንት ምላችሁ ጨርሱ እንደዛ አው ችግር የለም በቃ ምን ያርክ መሰለ አሁን አንተ በቃ ቡናውን እንትን አነሳሳ ቀድም ተየብርጓል ያቀረቡት ሳህን አለ እሱን አጣጥብ ያጣጥብ አይደለ ያጥፎ ግን አትፍቆ እኔ ግን ዝም ብዬ አሁን ቤት ውስጥ ስራ መልመድ ጀምሮ ወደ ቢሮ ገቡ ሲል ይገባሉ ብለህ ታስባለህ አትብ ገጽ ወኩለንታይ በትምርተ መስቀል እነዚህ ነው የሚጋቡት እንዴ አረ እነዚህ አንደስ እኔ ገምዘም ብዬ ስጠረጠር አንተ ጋር ደውለው ሸመለስ አቤ በርጓለኝ በርጓለኝ አወከኝ ሞሮሃ ጋር ያለው ትሉኛል ማለት ነው አንከባብ እንዴ ስልክ እየጠራ ነው አክላ አናግረው እሺ ከዛ ትየብርጓልኝ አቤት ትየብርጓል ከዛ ተየብርጓለኝ ለዛ ሆኖ ያለውት እንደ ቤት ስራ ፈልጌ ነበር ይሉኛል ባለፈው አስገባውትስ ምን ሆኖ አይ አቦ ምናታቸው አስኪ ታያውራቱ ምን ሆነ ነው እንዴ ከዛ አይ ዘማ እንትና አይደለም ባለፈው ወጣት ልጅ አላቸው አስገዱ ለፍሬ ሲላመለጥኩት ካላላችሁ አትይቁ እንደዛ ነው የሚሉት ከዛ ቃና ትየሽምነሽ ደግሞ ለምን እንዴ ዘቅ አንኮል ለኔ ለቀን እናንተ ናት ላይ ሰዓት እኮ እየመሽ እኔ አብራራ ዝናቡን አብራራ አብዶ በለኝ እየተወንኩ እኮ ነው ከዛ ተያሽምናሽ ይደውሉና አሸኔ ዲሽ አለ ወይ አቤት ባለፈው እኮ ፍሪጅ ተበላሽ ተስቶ በመማ አረብነት እሺ በቃች ይመርቀ ምንድን ነው መረቀው መርቀት አመት ያደርስልኝ አመት ያደርስልኝ እድሜ ጤና ይስጥልኝ አንተ እሱን ትንብለ እሱ ሰርቶ እሷል አንተማ ምን ያላረከኝ ነገር አለ? ቺዮ ነው እንጂ እና ተፋልቲ እኔ ግን አንድ ምንም ነገር አላስተውስም። ምን ችግር አለ ታዲያ? እናስተውሳለን። ለምሳሌ ዛሬ 2 አመት ጓደኞቼ ልደት ሲያከብሩልኝ አንተ ግን አልነበርክም። ዛሬ 2 አመት? የዛሬ 2 አመት እንዴት ነበር? እናስተውሃል ማለት ነው። አዎ አስተውስኩ። አምጪቼ ነው ጀመጣው ተቆ ነበርኩኝ አይደል? እዛ ጋር ዘግይቶ ሊያልቅስ ነው የመጣው። በዛ ላይ ስጦታ እንኳን አልሰጠኝም። አሁን እንከ መሰለ ልጅ በላይ ስጦታ ምን ትፈልጊያለሽ? እኔ ቆንጆ እ? መጸጸ ሲገባት ስቀላል። እኔ ቆንጆ እንዶ ለመነጫ ነሽ ፈልገሽ ነው እንጂ በወቅቱ እኮ ይቅርታ ጠይቄሻለሁ አይደል? አንጀቴ ነው ስለ ይቅርታ። አረ አንዳንዱን ነገር እንኳን ለፊ በእናትሽ ውሽ ከነጋ ጀምሮ ጭቅጭቅ ዳጊ ደወል
ዛኪ ማርኮ እንዴት ነሽ? አለሁልሽ አባቴ እንዴት ነሽ? ሰላም ነው? አረ ሽንኩርቱን አረባክሽ ቀስቲ ላንደ ፈርፈር ይውላ ሽንኩርት አራትን ቀቀሽ ዶሮ ወጥ ለታበላይ ሆናል ምን ዶሮ ትላለው ዘይቱን እኮ ከልብሳ ከልብሳ ጨረሰችው እኮ እሱ አትገዛለ ነገሩ የኔ ብር ነው የሚያልከው አረ ባከባ ካንተ ደንበኛ ማሚቴ ወጥቶ ይለ እንዴት ጭቅጭቅ እንዴት ለነገሩ አመላ ያስቀይራሉ ማለት አልገባኝም ዘንድሮማ ተዋገኙ በግላጭ በቃ ፍለፊት 24 ሰዓት ተገናኘን ቶኝ እስቲ በእናትህ ወዳጅ የዘንድሮ ሚስቶችማ እድሜ ለኮሮና ይሄው በግላጭ አገኙ ተበቀሉን እስኪ በቃቸው ድረስ ይሄው ቆሻሻ ደፋ በላይ አረ ባከ ወልውዬ ጠርገ ይርኩኝ ነው ይሄው የኔ ዋስብቱን በእናትህ ከተዋወቅን ቀን ጀምሮ ያረኳቸው እንዳለ ፈውሎች ከሰዓቱ ከደቂቃው ከነ ማይክሮ ሰከንዱ ጭምር እኮ ሳይቀር እኮ ነው እያነሳች የምትጨቃጨቅ አንተ በስማ እኔማ ማየገይዳሉ በቃ ሁኔታው አናይቼ ካልሆነ አረ ካንታ ዛሬ እኔ በጣም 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 ምርጥ ነው ካንታ አንሳር ጭቅጭቋን እንጂ ጭቅጭቋን በተውልኝ ለኔ በጣም በጣም ምርጥ ነበር እንዶ አይዞኝ አይዞኝ ስማ ማራቶን እንዴት ነው ትሮጣለህ አረ ምን ባክ ምን አማራጭ አለ እኔ ዘናና አንቀምቀማ እስቲ በሱ እንኳን ትንሽ ብሶታችን እንርሳበት በቃ መጣ በልበቃ ለማንኛውም ስደርስ ደውልኝ የሆነ ነገር መላፈጥሬ ከቻላለሁ አ ቻው በቃ ቻው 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 ማርኮይ ቻው አይዳጊ አይዳጊ ጨዋታ እኮ አይጠገብም እናት እንዴት እንዳሰቀኝ እኮ እንዴ ነው የሚለው ስፖርት መስራት ነው የሚለው ስፖርት አንግሮ ሰላም ሰሩ አራጫ ከደን ነው እንጂ እኔ ማብራይቱ ሰራለሁ ሴትዮ ያሸኩ የጊዜ አውጁስ አውጁ እኮ አራት ሰው እና ከዛ በላይ ነው የሚለው ሶስት ሰው ደግሞ ችግር የለውም ሴትዮ እናት እኔ እናንቺ ባይሆን ሌላ ቀን ሁለታችን ብቻ የሚገርም ስፖርት እንሰራለን እኔ ደግሞ ዛሬ መስራት ነው የምፈልገው ለምን መልሽ እና ሰምኝማ አንቺ እ አንዳንዴ እንኳን አራት እንደማመጥ እና አብረን አድር አብረን ለን አሁን ደግሞ አብረን ስፖርት እንሰራ እርሜ ለኮሮና 24 ሰዓት አብረን እንድንሰልፍ አርቆ ነው እሺ ባለ ነገር ልስማም እሺ በል ሁለታችን ብቻ ሆነን የሆነ ቀን ምሳ ወይ እራት የሚገርም ሁኔታ ጋብዝሻለሁ የለመደብን ኧረ እባክሽ ምን ለማለት ፈልገሽ ነው ጋብዘኛ ታቅምና ማለት ነው ያን ቢሆን አገና አብረን መሩን ሳንጀምር እሺ ኮሮና ሲፈታ ጋብዝሻለሁ ኮሮና በሽታ ነው እንዴ ጾሙ እንዴ እሺ ኮሮና ሲጠፋ ኧረ አንዳንዴ ቃላት እንኳን ተጥራለ ኧረ ጉዴ ዘንድሮ ውሽ ቺ እሺ ለማንኛውም ሰይጣን ይልጣና አብራችሁ ስፖርት ሰራለሁ ወሬት መቆጭ በይ እንጂ አንተስ ቤተሰብ ሁሉ ሰላም
ተጋገዛችሁ ጊዜ ማሳለፉ ምንድነው ክፋቱ? ሱቁ ችግር የለውም ጊዜ መሰጣጣቱ አብረን መንጎዳቱ ምንም ችግር እኮ የለውም። ግን ታዲያ ለምንድነው ከኛ ጋር ማሳለፉ የሚደብራችሁ? ወይ ጭቅጭቃችሁ ሜክሲጂ በስማ ጭቅጭቅ ብቻ ወይ ለምሳሌ ምን አይነት ጭቅጭቅ? ለምሳሌ ከአንድ ከምናን በፊት የተደረገ ነገር አሁን ለያሉ ስለተጣጣ ይሄ ፌራሪ ወይስ ማለት ይሄ ፌራሪ የኔ ሚሳው ለምሳሌ ለምድነው ስልክ ላይ ፕሮፋይል ለምን ማታስቀምጠው? ፎቶ ማታስቀምጠው? ይሄ እንደገና ቤት ምትመጣው አክሽተ ጨለማ ሲሆንብ ከመጠጥ ሲያባሩ ነው ምትመጣው? ለማደር ብቻ ነው ምትመጣው? አረም አትለኝ ይለ ሆነጋን እኮ ነው ምንድነው ለታ ነው ማለት አንተ ዝም በል ለምድነው ዝም በል አንዴ ምን ኮራንት ይለል ይሄ ያለፈ ነው አሁን ተለውጠናል ብት የሚሰማ ጭቅጭቅ በቃ እስኪ ሁለታችሁን ማርቲ ያግል ጠይቃችሁ እንዴ ማርቲ እዛ ጥያቄ ቻንቆይ መጥቼ እንደገና ሌላ ጥያቄ ብቻ ነው ሌላ ጥያቄ ጠይቃችሁ እሺ በቃ ግን እንዳታዝዛችሁ እንዴ ይሄ እንትን የዋዝ ግምገማ እንዳታደርጉ እሺ አደርኩ ከኮሮና በፊት አንተም ለሚስት አንተም ለኔ ምን ያህል ጊዜ ተሰጡ ነበር ማለት ያው ማታ ምናምን ለምን ተሰጣችሁ? ልክ ነሽ እኮ ማለት ተጸጽተናል ያለውን ችግር ገብቶናል ጫናውም ቤት ውስጥ ያለባችሁን አውቀናል እና መጨቃጨቁ ምንድነው እንት የሚለው ወደፊትና ሻሽላለ ይሄ ኮሮና ሲወጣ አረ እንዴ ተቀጣሊ ገጥሏል ተቀጣል እድሜ ለኮሮና ተጸጽተናል ውሽ ማለት አዎ በዛ ላይ ደግሞ ሱራፋም ይገርምሻል ውጪ አንቺ ብለሽ እዛ ሰዓት ኖራ ይነበረው እትለናቸው ተጸጸተናል እንዶ አጋሮቻችን እንዴት ነው ምን እናስደስታቸው ብለን እያወራን ነበር
በደንብ አበደም አሰግተው እና ግን ይመርት ያሁን ማራቶን ነው ትንሽ ልብድ ብለ ያው በዘፊሽ ምቆቱ እንዲያየሽ ነው እኔ ማብራቹ ይደለው እንጂ ቀይሬኩ እናንተ ነው መጣበቀው አብረገርሙሻ ነው ቢጫካ ነው ይከብሻል አንቺ አረ ችግር የለውም ኖ ኖ አሁንም አንቺ በዚህ ቁጭ ብለኝ ያለው ትሮ ትሮ ነው ችግር የለውም ሻይ ባዳን እንኳን እስቲ እኔ ልብስ ቀይሬ ያለው አይደል መጣው ሻይ ማጣጡ ማሪ አረ ቁጭ ብለኝ እናስ መጀመሪያ ነው አረ በዚህ ትንሽ እንርሰው እንዴ? አንተ እኮ ምንድን የጎደለው ደግሞ? አንተ እኮ መንገድ ላይ የመጣ ቀምቅመ እኮ ነው እኮ አታፍርም? እኔ ነኝ ይህንንም ያመጣሁልህ፣ በነብስ ነው የደረስኩልህ። አራቱ እንደዚህ ነበር ጀርጎ በለው ተለወጠባት ታሙላ ቁጥ የነሱ ማቃጠል ሌላ ነው አዲ እንደነሱ ጅን ምን ያቃጠላል ግን ስማ አሁን እስኩ አብ ሜርሲ አብራችሁ ጋር ሄድ እንትልስ አረ መሸብለ ተነት ነው ታለች ከሷ ጋር አብረን አደርና አሁን ደሞ አብረን ደሞ እንጠጣ ለነገሩ አሁን ይዘኛል ግን ከገገመችስ ተውዳጊ ተውተው እኔንም አታስ ባለፈው መስራስ ለቀመች ጀራሽ ቡናው ቀጣልኛ ትለኝ አረ ተው አንተ ሰው አትከበጥ ምስር እኔ የልደታ ያው ነው ያለፈው ግንቦት ያመጣው ንፍሩ ከቀቀሉብኝ አሶይት ይደረ እሷ አነባበሮ ለትጋገር ገባች እኔ ባለፈው እንጀራ ጋገር ብለኝ ሶስት ማዘን እንጀራ ደሞ እኮ አሰረተው ዝም ቢሉት አሽሙራቸው እረ እረ አሽሙር እረ ይኛ ደንበኛ በቃ ይሰፈር ይሄ እንትኖች አሉ አረ የሚሰዳደቡት ቀሷን የሚሰደብ እቺ አሽሙርቶ ዋናው ስራቸው ሆኗል ይኛ ባለፈው ምን በትሬን ጥሩ ምን አለችው ቡና ሶከጠችኝና ያ ነገር ይሆን ሳትታዝ ነበር ብትቆጣጥረኝ አረ ባክሽ አንተ ባልጎል ባክ እንግዲህ እኔ ማጭ እንደዚህ እንደባለገች አውቁ እንደዚህ እስቲ እንሳቀር ስበርስ እኔ ግን በዚህ አይነት ክንፈ ካነ ልጆቹ ምን ሊሆኑ በእናት ልፈስም አከፈል ለልጆቹ ጥያቄ እንደጠየቁት ብሎ ማታ ማታ ያመሸ ጧት በጧት የሚወጣው ልጅ ዛሬ በግላጭ ተገኘ እንዴት ያርኩ ባለፈው ደውሎ ምን ብለኝ ጥሩ ህብረተሰብ ጠየቀ ህብረተሰብ ላይ እንደዚህ ተጠጋግተው ሚኖሩ ማህበረሰብ ምንድነው ያለኝ እንዳባሮ ሰቦቹ ምናም ይላል አንተ ምን ታቃለኛ አልተማር ነው ይሄንን ተቃዋሚ ፓርቲዎችን ጠይቅ ብላ ተለውም ነበር ታናቹ እንደሱ ድባብን ያጥዋቹ ዘንድሮኩ ከኛ ቁጥር በለጡ አሰማምሱ ያው እሱ መብለጣቸው የታወቀ ነው ኮን ለዓለም ይወዳደሩ ኮን የሚመስለው እንጂ አሁንነት ነው እሱ ነገር ብር አለው ዳይ ነገር እሱ ግዜ ናቸው በዚህ ሰዓት ለእንደዚህ ነገር ነው ግዜ ይላቹ እሱ ብቻ አይደለም አሁን ምርጫ ካልተደረገ ምንም ቢል ወጥረው ይዟል ምርጫ በቃ ወሬ ያገኙ ያ ደሞ አለ አንዴ በ1960 ምናምን ይፈነዳ ሰው ያ ማይሞተው ሻሩክ 60 በደርግ ጊዜ ይፈነዳ ሰው የዘንድሮ የሚዋገራም ስለላ ቁጭ ብሎ ባለፈው አሉ ያው ወሬ ነው ደሞ ተተርተራሉ ሂድ አንተ መቼም ሚስጥር ብሎ ሲነግሩ ትበተናለህ እንትን ፓርቲ ለማደራጀት ምናምን ቢሮ መከራያ ምናምን አዲስ ብድርና ቁጠባ ሄደው ፓርቲ ለናቋቋም ነው አበድሩን ተበደሩ አበድሩን ብሎ አሉ እነሱ እነሱ ማሽም የሚያርፍ የማይመስለኝ በእናት መንግስተ ሰማያት ራሱ ይሄው እግዚአብሔርን ስልጣን ተንካላል እየጠጣ ዶክተር እኮ ይቆስላል ቱንጂ ማርኮ ይቆስላል ይሰቃያል ምን ይላል እነዚህ እኮ አይሰቃዩ አይሞቱ ማቀዝም ብለው ልጆቻቸው ውጪ የሚረተው እነሱ እነዚህ አይማ ምን መስልከኝ መስለ የሴት ድርዳኝዋን ሲንተናለች አው ይዘሩ ከበቡሽ በቃ ውሻ ወረኛ ነገር ነው በልካ ተጋጎሮ ኩራዚ ነው ፌል ያርክ ሽቴ ምን ሽቴ ልከኩ ምን አይነት ተመጣና ለአንተ ውሻ ነህ ወይ
መቼ መጣሽ እንዴ? እንዴ ነሽ? እቴ ደማርክ ማርክሽንት ቤት ለድፋ ወደ ይደ ይሄ ነገር ምንድነው? ይሄ እንትን ነው ሳኒታይዘር ለማርክ እና ላንቺ ማራቶን ነው የሚለው ማርክ ኦሪጅናል ኦሪጅናል ማራቶን ነው የሚለው ኦሪጅናል ኦሪጅናል ብታየው እንዴ ጥሩ መሰለሽ አይደለ ኦሪጅናል ከሆነማ እኔ ልቀባው የራሱ ሲመጣ እንትን ይላል መርዝ ያርግበታል ሰጦ ሳኒታይዘር ነው ስላተ ግሪሲል ልደርግበት ብላ ይዛ ገባች እኮ ሳልጠጣ እኔ ዘንድሮ ምን ይሻለኝ ገከመች በጣም ትማሪ ሳኒታይዘር ላይ ግሪሲል ያረ ግሪሲልን እኮ መጥፎ ነው አሉ አልኮል አረ በጣም ጥሩ ነው እንካ ጋሽ ያው ካረግሹማ ምን አረጋሉ አምጪ አንዳንዱን ነገር እንኳን ለፊ በእናትሽ ውሽ ከነጋ ጀምሮ ጭቅጭቅ ዳጊ ደወል መጣ ወይ ዳጊ ማርኮ እንዴት ነሽ አለሁልሽ አባቴ እንዴት ነሽ ሰላም ነው አረ ሽንኩርቱን አረ እባክሽ ቀስ ዲ ለአንድ ፍርፍሬው ላሽንኩርት አረ አትንቀጭቀሽ ዶሮ ወጥ ልታበላ ይሆናል ምን ዶሮ ትላለው ዘይቱን እኮ ከልብሳ ከልብሳ ጨረሰችው እኮ እሱ አትገዛለ ነገሩ የኔ ብር ነው የሚያልከው አረ ባከባከ አንተ ደንበኛ ማሚቴ ወጥቶ ይለ እንዴ ትጭቅጭቅ እንዴ ለነገሩ አመላ ያስቀይራሉ ማለት አልገባኝም ዘንድሮ ማተዋገኙ በግላጭ በቃ ፍለፊት 24 ሰዓት ተገናኘ ትሁን እስቲ በእናትህ ወዳጅ የዘንድሮ ሚስቶችማ እድሜ ለኮሮና ይሄው በግላጭ አገኙ ተበቀሉን እስኪ በቃቸው ድረስ ይሄው ቆሻሻ ደፋ በላይ አረ እባክህ ወልውዬ ጠርገዬ ይርኩኝ ነው ይሄው የኔ ዋስ ብትሆን በእናት ከተዋወቅን ቀን ጀምሮ ያረቋቸው እንዳለ ፈውሎች ከሰዓቱ ከደቂቃው ከነ ማይክሮ ሰከንዱ ጭምር እኮ ሳይቀር እኮ ነው እያነሳች የምትጨቃጨቅ አንተ በስማ እኔ ማማ የገይዳሉ በቃ ሁኔታውን አይቼ ካልሆነ አረ ካንታ ዛሬ እኔ በጣም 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 ምርጥ ነው ካንታ አንሳ ጭቅጭቋን እንጂ ጭቅጭቋን በተውልኝ ለኔ በጣም በጣም ምርጥ ነበር እንዴ አይዞኝ አይዞኝ ስማ ማራቶን እንዴ ነው ትሮጣለህ አረ ምን ባክ ምን አማራጭ አለ ሚዛን አንዳን ቀምቀማ እስቲ በሱ እንኳን ትንሽ ብሶታችን እንርሳበት በቃ መጣ በልበቃ ለማንኛውም ስደርስ ደውል የሆነ ነገር መላፈጥሬ ከችላለሁ ቻው በቃ ቻው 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 ማርኮይ ቻው አይዳጊ አይዳጊ ጨዋታው እኮ አይጠገብም እንዴ? እንዴት እንዳሳቀኝ እኮ ምንድን ነው የሚለው? ስፖርት መስራት ነው የሚለው? ስፖርቱን ግሮሰሪ ነው የምትሰራው? ኧረ ጫካ ሄደን ነው እንጂ እኔም አብሬያችሁ እሰራለሁ። ሴትዮ ያሸኩኝ ጊዜ አዋጁስ? አዋጁ እኮ 4 ሰውና ከዛ በላይ ነው የሚለው። 3 ሰው ደግሞ ችግር የለውም። ሴትዮ በእናትሽ እኔና አንቺ ባይሆን ሌላ ቀን ሁለታችን ብቻ የሚገርም ስፖርት እንሰራለን። እኔ ደግሞ ዛሬ መስራት ነው የምፈልገው። ለምን መልሽ እና ሰምኝማ አንቺ እ አራዳንዴ እንኳን አራት እንደማመጥ እና አብረን አድር አብረን ሁለን አሁን ደግሞ አብረን ስፖርት እንሰራ እሚ ለኮሮና 24 ሰዓት አብረን እንደነሰል ፈርቆ ነው እሺ ባንድ ነገር ልስማም እሺ በል ሁለታችን ብቻ ሆነን የሆነ ቀን ምሳ ወይ እራት የሚገርም ሁኔታ ጋብዝሻለሁ ያለመደብን ኧረ እባክሽ ምን ለማለት ፈልገሽ ነው ጋብዘኛ ታቅምና ማለት ነው ያንዴ ነው አገና ብረመሩ ሳንጀምር እሺ ኮሮና ሲፈታ ገብዝሻለሁ ኮሮና በሽታ ነው ይጾሩ እንዴ እሺ ኮሮና ሲጠፍ አረ አንዳንድ ቃላት እንኳን ተጥራለ አረ ጉዴ ዘንድሮ ውሽ ቺ ለማንኛውም ሰይጣን ይልጣና ወራጭ ስፖርት ሰራለሁ ወሬት መቆጭ በይ እንጂ ዳግ
ለምድ ነው ስልክ ላይ ፕሮፋይል ለምን ማታስቀምጠው
ይሄ እንደገና ቤት ምትመጣው አክሽተ ጨለማ ሲሆንብ ከመጠጥ ቤት ሲያባሩ ምትመጣው ለማደር ብቻ ነው ምትመጣው አረም አትለኝ ይለ ሆነታን እኮ ነው ምንድን ነው ለታን ነው ማለት አንተ ዝም በል ለምድሮ ዝም በል አንይም እኮ ኮራት የለም ይሄ ያለፈ ነው አሁን ተለውጠናል ብት የሚሰማ ጭቅ በቃ እስኪ ሁለታችሁን ማን ጥያቄ ጠይቃችሁ እንዴ ማርቲ እዛ ጥያቄ ጫንቆይ መጥቼ እንደገና ሌላ ጥያቄ ጥያቄ ብቻ ነው ሌላ ጥያቄ ጠይቃችሁ እሺ በቃ ግን እንዳታዘዥ እንዴ ይሄ እንትን የዋዝ ግምገማ እንዳታደርጊ እሺ አላደርኩም ከኮሮና በፊት አንተም ለሚስት አንተም ለኔ ምን ያህል ጊዜ ተሰጥቶ ነበር ማለት ያው ማታ እናመ ደሊቱን ተበረብ ከዚህ በለም ተፈልጋለሁ ልክ ነሽ እኮ ማለት ተጸጽተናል ያለውን ችግር ገብቶናል ጫናውም ቤት ውስጥ ያለባችሁን አውቀናል እና አሁን መጨቃጨቁ ምንድነው እንት የሚለው ወደፊት እናሻሽላለን ይሄ ኮሮና ሲወጣ አረ እንዴ ተቀጣሊ ገርቷል ተቀጣል እድሜ ለኮሮና ተጸጽተናል ተጸጽተሽ ማለት አዎ በዛ ላይ ደግሞ ሱራፋም ይገርምሻል እንጂ ብለሽ እዛ ሰዓት ስናወራይ ነበረው እድለናቸው ተጸጸተናል እንዱ አጋሮቻችን እንዴት ነው የምናስደሰታቸው ብለን በቃ እያወራን በደንብላችንም አበደ ማስረግጠው እና ግን ማርቲ አሁን ማራቶን ሙሉ ትንሽ ልቡድቡ ነገር ያው በዚህ ትንሽ ሙቀቱ እያየሽ ነው ብለን እኔም አብሬያቸው ሄዳለሁ እንጂ ቀይሬ እኮ እናንተ ነው መጠብቀው አብሬ ደርሙሻ ነው እንዲህ ጫካ ነው ይገብሻል አንቺ አረ ችግር የለውም ኖ አሁንም አንቺ በዚህ ቁጭ ብለኝ ያሉት ነው ጥሩ ችግር የለውም ሻይ ጋር ይህ ልብሴን ቀይሬ ያለው አይደለም መጣው ሻይ ማጠጡ ያ ዘነ ምናፈኝ ሌላ ነገር ተባለ ተሶ ይግሩ ሰሪ ዝልከፍተው ይሄ ዘነታችን ነሳው አክራቲ ይሄ ማ በቃ ሰጭት ነኝ እዚህ በዚህ ትንሽ እንርሳው እንዴ አንተ ኮስ ትልቁ ወደለው ደሞ አንተ ኮ መንገለኝ መጣቀም ከመኩ ነው አልኳ ታፍሩ እኔ ነኝ የነነም ያመጣውል በነብስ ነው ይደረስኩል አራቱ ለዚህ ነበር ጀርጎ በለው ተለወጠባት ታሙላኩት እነሱ ማቃጠል ሌላ ነው እንደነሱ ጅን ምን ያቃጥላል ግን ስማ አሁን እስኩ አብ ሜርሲ አብራቹ ቃል እንደምትለስ አረ መሸብለ ተነት ነው ታለች ከሷ ጋር አብረን አደርናው እንደሞ አብረን ደሞ እንጠጣ ለነገሩ አሁን ይዘኛ ግን ከገገመችስ ተውዳጊ ተውቶ እኔንም አታስ ባለፈው መስራስ ለቀመች ጀራሽ ቡናው ቀጣልኛ ትለኝ አረ ተው አንተ ሰው አትከበጥ ምስር እኔ የልደታ ያው ነው ያለፈው ግንቦት ያመጣው ንፍሩ ቀቀሉብኝ አሷ የት ይላል እሷ አነባበሮ ለተጋገረ ገባች እኔ ባለፈው እንጀራ ጋገር ብለኝ ሶስ ማዘን እንጀራ ደሞ እኮ አሰረተው ዝም ቢሉት አሽሙራቸው አረ አሽሙር ይኛ ደንበኛ በቃ ይሰፈር ይሄ እንትኖች አሉ አረ የሚሰዳደቡት ቀሷን የሚሰደድ እቺ አሽሙርተው ዋናው ስራቸው ሆኗል ይኛ ባለፈው ምን በትነኝ ጥሩ ምን አለችው ቡና ሶከጠችኝና ያ ነገር ይሆን ሳትታዝ ነበር ብትቆጣጥረኝ አረ ባክሽ አንተ ባልጓል ባክ እንዴ እኔ ማጭ እንደዚህ እንደባለገች አውቁ እንደዚህ እስቲ እንሳቀር ስበርስ እኔ ግን በዚህ አይነት ከንፈካነ ልጆቹ ምን ሊሆኑ በእናት ፈስም አከፈልናት ለልጆቹ ጥያቄ እንደጠየቁት ብሎ ማታ ማታ ያመሸ ጧት በጧት የሚወጣው ልጅ ዛሬ በግላጭ ተገኘ እንዴት ያርኩ ባለፈው ደግሞ ምን ብለኝ ጥሩ ነው ከብረተሰብ
ህብረተሰብ ጠየቀ። ህብረተሰብ ላይ እንደዚህ ተጠጋግተው ሚኖሩ ማህበረሰብ ምንድነው ያለኝ? ማህበረሰቦቹ ምናም ይላል አንተ ምን ታውቃለህ? እኛ አልተማርነው ይሄንን ተቃዋሚ ፓርቲዎችን ጠይቅ ብላ ትለውም ነበር። ታቹ እንደሱ ድባብን ያልተዋቹ ዘንድሮኩ ከኛ ቁጥር በለጡ አሰማም እሱ ያው እሱ መብለጣቸው የታወቀ ነው እኮ ለዓለም ይወዳደሩ እኮ ነው የሚመስለው እንጂ አሁንነት ነው እሱ ነገር ብር አለው ዳይለ ነገር እሱ ጊዜ ናቸው በዚህ ሰዓት ለእንደዚህ ነገር እኮ ጊዜ የላቸው እሱ ብቻ አይደለም አሁንም ምርጫ ካልተደረገ ምንም ቢል ወጥረው ይዟል ምርጫ በቃ ወሬ ያገኙ ያ ደሞ አለ አንዴ በ1960 ምናምን ይፈነዳ ሰው ያ ማይሞተው ሻሩክ እዲ 60 በደርግ ጊዜ ይፈነዳ ሰው የዘንድሮም ይዋገራም ስለላል ቁጭ ብሎ ባለፈው አሉ ያው ወሬ ነው ደሞ ተተርተራሉ ይሄ አንተ መቼም ሚስተር ብሎ ሲነግሩ ትበተናለህ እንትን ፓርቲ ለማደራጀት ምናን ቢሮ መከራያ ምናምን አዲስ ብድርና ቁጠባ ሄደው ፓርቲ ለናቋቋም ነው አብድሩን ተበደሩ አብድሩን ብሎ አሉ። እነሱ እነሱ ማሽም የሚያርፍ የማይመስለኝ በእናት መንግስተ ሰማያት ራሱ ይሄው እግዚአብሔርን ስልጣን ተንካላል እየጠጣ ዶክተር እኮ ይቆስላል ቱንጂ ማርኮ ይቆስላል ይሰቃያል ምን ይላል እነዚህ እኮ አይሰቃዩ አይሞቱ ማዘን ብለው ልጆቻቸው ውጪ የሚረተው እነሱ እነዚህ አይማ ምን መስልከኝ መስል የሴት ድርዳኛን ሲተናለች አው ይዘሩ ከበቡሽ ውሻ ወረኛ ነገር በልካ ተጋጎሮ ኩራይቴ ነው ፌል ያርክ ሽቴ ብለ ሽቴ ልከ ምን አይነት ተመጣና ላንተ ውሻ ነ ወይ ምርሲ መጣሽ እንዴ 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 ደማክ ማርክሽን ትቤት ለድፋው ደይደ ይሄ ነገር ምንድነው? ይሄ እንትን ነው ሳኒታይዘር ለማርክ እና ላንቺ ማራቶን ነው የሚለው ማርክ ኦሪጅናል ማራቶን ነው የሚለው ኦሪጅናል ብታየው እንዴ ጥሩ መሰለሽ አይደለ ኦሪጅናል ኮነማ ነው ልቀባው አረጅሽን ይቆርጥሻል በጣም አንደኛ ለሴት ይጃል ምንኛ ቆ ያው ስራውም ያዘዛችሁን እየሰራ ረብ እየሰራን ስለሆነ እጂ ለቆራጥኝማ ምን እናረጋታል ግስ ያረጋታል አይደለም ያው ልሽ ቆይ እንዴ አንቺ ግሪኑ አቤት ኮራ አጅረው የነንማ የራሱ ሲመጣ ደን እንትን ይላል መርዝ ያርግበታል ሰጦ ማለትስ ይሰልከው ማለት እዚህ ከገዛው ሰጣው ደብቀው ነው ለማጣት ሳኒታይዘር ነው ስላተ ግሪሲል ይደርግበት ብላ ይዛገባች እኮ ሰጣጣ አኔ ዘንድሮ ምን ይሻለኝ ማለት ለሙቴ ከከመች በጣም ትምሪ ሳኒታይዘር ላይ ግሪሲል ያርኩ ግሪሲልን እኮ መጥፎ ነው አልኮል አይደል አረ በጣም ጥሩ ነው እንካ ካሻው ካረክሹማ ምን አረጋለሁ አምጪ ታዲ ጋርግልህ ያንተም ላይ ምን ይሄ አራ ግዴለሽ በክብር ይለውም ለኔ ያስበከው ሆነ ግዴለሽ ነገርሽ አርገነ ግዴል ይሄ ሳኒታይዘር የሚጠጣው ነው ስለዚህ እኔ ግሪስ ላይ ያስበ በቃ ለሱ ካረክሽበት ምን ችግር የለ ለእናንተ እንደውም ለሁለት ይበዛላችኋል አስገድደ ቻካይ ነው ያብላክ ምስቱን ይጣል ተላስበለ Thank you.